በሀገሪቱ የሚታየውን የውጭ ምንዛሬ ለመፍታት ባለሀብቱ ከመንግስት ጋር በቅንጅት ሊሰራ እንደሚገባ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትር ዶክተር አብይ ከባለሀብቶች ጋር በሸራተን አዲስ ባደረጉት ውይይት በኢትዮጵያ የሚታየውን የውጭ ምንዛሬ የታችኛውን የንግድ ማህበረሰብ የበለጠ የሚጎዳ በመሆኑ ባለሀብቱ በባንኮች ያላቸው ምንዛሬ ጥቅም ላይ ሊያውሉት ይገባል ብለዋል። ባለሀብቶችም በምርቶቻቸው ጥራት ተወዳዳሪ በመሆን የሀገራቸው አምባሳደር እንዲሆኑም ጠቅላይ ሚኒስትሩ አሳስቧል። የስራ እድል ፈጠራ በባለሀብቶች እጅ ላይ የወደቀ በመሆኑ ተወዳዳሪና ሴት በሚጨምሩ ዘርፎች ላይ በመሰማራት አዳዲስ የስራ እድሎችን ሊፈጥሩ ይገባልም ብለዋል። ባለሀብቶች በበኩላቸው በመንግስት አገልግሎት አሰጣጥ የሚታዩ ችግሮችና ሙስና በአስቸኳይ ሊቀረፍ ይገባል ሲሉም ተናግሯል። በዚሁ ጉዳይ ላይ ተጨማሪ መረጃ ልትሰጠን ሪፖርተራችን መቅደስ ጥላሁን ጠቅላይ ሚኒስትሩ ከባለሀብቶቹ ጋር ከሚወያዩበት ሸራተን አዲስ ትገኛለች። መቅደስ፣ እንግዲህ ቀደም ሲል ውይይቱን በተመለከተ ተነጋግረን ነበርና በአሁኑ ወቅት ባለሀብቶቹ ምን ጥያቄ አነሱ? ከጠቅላይ ሚኒስትሩና ከሚመለከታቸውስ የስራ ኃላፊዎች ምን ምላሽ ተሰጣቸው? አመሰግናለሁ ተመስገን። ቀደም ሲል እንደጠቀስከው እንግዲህ ከባለሀብቶቹ በርካታ ጥያቄዎች ለጠቅላይ ሚኒስትር ዶክተር አብይ አህመድ ቀርበዋል። ከቀረቡ ጥያቄዎች መካከል በዋናነት የውጭ ምንዛሬ እጥረትን እየተመለከተ ነው። በአሁኑ ወቅት በሀገሪቱ እህልና ዘይትን ሳይቀር ከውጭ የምናስገባበት እንዲሁም መሰረታዊ ሸቀጦች ከውጭ ወደ ሀገር ውስጥ መሰረታዊ ያልሆኑ ሸቀጦች ወደ ሀገር ውስጥ እየገቡ ባለበት ሰዓት የውጭ ምንዛሬ እጥረት ለባለሀብቱ ከፍተኛ ችግር እንደሆነ ከባለሀብቶቹና ከነጋዴዎቹ የተነሳ ሀሳብ ነው። በሁለተኛነት የተነሳው ሀሳብ የገንዘብ አቅርቦት ችግር ወይም የፋይናንስ ስርዓቱ ላይ ያለው ችግር ነው። እንግዲህ ከብድር አቅርቦት ጋር በተያያዘ በባለሀብቱና በነጋዴው ዘንድ ከፍተኛ ችግሮች እንዳሉ ተጠቅሷል። ከዚህ ባሻገር የመንግስት አገልግሎት አሰጣጥ ላይ ያሉ በርካታ ችግሮች በተለይም ከመሬት አቅርቦት ጋር በተያያዘ ከገቢዎችና ጉምሩክ ጋር በተያያዘ ባለሀብቶቹ ከፍተኛ ችግር እንዳለባቸው ጠቅሰዋል። እንዲሁም ኢንቨስትመንቱ ያለው ዋስትናስ ምንድን ነው የሚል ጥያቄ ተነስቷል። ለዚህ ጥያቄ መነሻ የሆነው እንግዲህ በቅርቡ በሀገሪቱ በነበሩ ችግሮች ምክንያት የቤት ውስጥ የመቀመጥ አድማም ሆነ የስራ ማቆም አድማዎች ሲካሄዱ የንግዱን ማህበረሰብና ባለሀብቱን በእጅጉ ጎድተውታል። ለዚህ ደግሞ መንግስት የህዝቡን ጥያቄዎች በመፍታት ለኢንቨስትመንቱ ዋስትና ሊሰጥ ይገባል የሚሉ ሀሳቦች ተነስተዋል። እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ለነዚህ ጥያቄዎች ምላሽ ሲሰጡ በተለይም ከውጭ ምንዛሬ አቅርቦት ጋር ተያይዞ ያለው ችግር በቅርብ ጊዜ ውስጥ ይፈታል ብለን የምንይዘው ችግር አይደለም። ለሚቀጥሉት 15ና 20 ዓመታት ይህ ችግር ሊዘልቅ ይችላል። እንደ ችግር ግን ይህንን ችግር ለመፍታት መንግስትና ባለሀብቱ በጋራ ሊሰራ ይገባል። መንግስትም ሆነ ባለሀብቱ ላይ በስፋት ከሚስተዋለው ችግር አንዱ የሀብት አጠቃቀማችን ጉዳይ ነው። የሀብት አጠቃቀማችንን ልናየው ልንፈትሸው ይገባል። ስላለን ብቻ በስፋት ልንጠቀም ልናባክነው አይገባም የሚል ሀሳብ አንስተዋል። ከዚህ ባሻገር ዲያስፖራው መንግስትን ለመቅጣት በሚል ሀሳብ የሬሜታንሲ ወይም የውጭ ምንዛሬ ወደ ሀገር ውስጥ የሚልከውን ምንዛሬ መቀነሱ ታች ያለውን የንግዱ ማህበረሰብ በእጅጉ እየጎዳ ነው። ይህ ደግሞ ሊቀንስ ይገባዋል። ይህንን ማድረግ የሚችለው ደግሞ የንግዱ ማህበረሰብና ባለሀብቱ በዚህ እንደ አምባሳደር በመሆን ሊሰራ ይገባዋል ብለዋል ጠቅላይ ሚኒስትሩ። ከዚህ ባሻገር እንግዲህ የውጭ ምንዛሬ እጥረት ላይ ያለውን ችግር ለመቅረፍ የሚተኩ ምርቶችን ማምረት ይገባቸዋል እነዚህ ባለሀብቶች የሚል ሀሳብ አንስተዋል። እንደ አጠቃላይ የሙስና በመንግስት አካላት ላይ ያለው ሙስናን የምታበረታቱት እናንተ ባለሀብቶቹ ናችሁ። እባካችሁ እናንተ መስጠት ስታቆሙ ይህን በዘላቂነት መፍታት የምንችለው ችግር ነው። ባለፉት 20 ዓመታት በሀገሪቱ ውስጥ በርካታ እድገቶች እንደተመዘገቡ ሁሉ በዚያው ልክ ሙስና በከፍተኛ ደረጃ እየጨመረ መጥቷል። ይህንን ማስቆም የሚቻለው መድረክ ላይ በሚደረጉ ንግግሮች ሳይሆን መስጠት የሚሰጡ እጆች በተቆጠቡ ቁጥር ሙስናን መቀነስ ይቻላል የሚል ሀሳብ አንስተዋል። እንደ አጠቃላይ ባለሀብቱና የንግዱ ማህበረሰብ የሀገሩ ዲያስፖራ የሀገሩን በማስጠራት በኩል አምባሳደር በመሆን ሊሰራ ይገባዋል። የሚያመርታቸው ምርቶችን ጥራት በከፍተኛ ደረጃ በማስጠበቅ በኩል የውጭ ምንዛሬ ለማስገኘት በሚደረገው ጥረት ውስጥ ሊሰራ ይገባዋል የሚል ሀሳብ አንስተዋል። ተመስገን። መልካም መቅደስ፣ አመሰግናለሁ። እንግዲህ በሰፊ ንግግራቸው ላይ ጠቅላይ ሚኒስትር ዶክተር አብይ እንግዲህ ሰጪ ከሌለ ተቀባይ የለም ነው የሚሉት። በአጠቃላይ ሁሉም በየተሰማራበት በኃላፊነት ስሜት ከተወጣ ችግሩን በቅርቡ መቅረፍ ይቻላል የሚል ጠቅላላ ሀሳብ ነው በተለያዩ ንግግሮቻቸው ላይ ያነሱት። ኢትዮጵያን
በደስታ በታ